ሰላም ፖስቲፒል ወይም ደሞ ድንገተኛ የርግዝና መከላከያ መቼና እንዴት መጠቀም ይኖርብናል? ፖስቲፒል ወይም ደሞ ድንገተኛ የርግዝና መከላከያ ልክ በሆነ የግብረ ሥጋ ግንኙነት ጊዜ ሊከሰት የሚችልውን ያልተፈለገ ርግዝናን ይከላከላል። መቼና እንዴት መውሰድ ይኖርብናል? ልክ በግብረ ሥጋ ግንኙነት ጊዜ ኮንደምን ያላግባብ ከተጠቀም ወይም ደግሞ የኮንደም አጠቃቀም ስርዓትን ካልተከተልነ መደበኛ የሆነን የወሊድ መቆጣጠሪያ ካልወሰድን ለምሳሌ እንክብል ሳንወስድ ረስተነው ሳንወስድ በመንቀርበት ጊዜ አንድ ሴት ልትወስደው የሚገባ ነው። ፖስቲፒል ወይም ደሞ ድንገተኛ የርግዝና መከላከያ እንዴት ርግዝና ሊከላከል ይችላል? እንቁላል ከእንቁልጤ ወይም ደሞ ከኦቫሪ እንዳትወጣ በማድረግ የማህፀን ጫፍ ላይ የሚኖርን ፈሳሽ በማብዛት የወንድ ዘር ወደ ውስጥ እንዳይገባ በማድረግ ርግዝናን ይከላከላል። ያለው የጎንዮሽ ጉዳትስ ምንድን ነው? ፖስቲፒል ወይም ደግሞ ድንገተኛ የርግዝና መከላከያ ከወሰድን በኋላ ራስ ምታት፣ ማስታወክ እንዲሁም ደግሞ የወር አበባ መዛባት ሊከሰት ይችላል። የወር አበባ አንዳንድ ጊዜ ቆይቶ ዘግይቶ ሊመጣ ይችላል ወይም ደግሞ ፈጥኖ ሊመጣ ይችላል። ከመጣ በኋላም የደም መጠኑ ሊቀንስ ወይም ደግሞ ሊበዛ ይችላል። በክብደት ላይ ወይም ደግሞ ያለንን ወይት ወይም ክብደታችንን ደግሞ የሴቲቱን ወይት ወይም ክብደት ሊጨምር ወይም ሊቀንስ ይችላል። ፖስቲፒል ምን ያህል ጊዜ መውሰድ ይኖርብናል? ፖስቲፒል ወይም ደግሞ ድንገተኛ የርግዝና መከላከያ ቢያንስ በስድስት ወር ውስጥ አንዴ ብቻ መውሰድ እንድንወስድ የዓለም ጤና ድርጅት ሪከመንድ ያደርጋል። ምክንያቱም በብዛት በተደጋጋሚ በሚወሰድበት ጊዜ ፖስቲፒል ወይም ድንገተኛ የወሊድ መከላከያ ያለ ኤፌክቲቭነስ ወይም ደግሞ የመከላከል አቅሙ አነስተኛ ይሆናል። በእናቲቱ ላይም ወይም በልጅቷ ላይም የሚያደርሰው የጎንዮሽ ጉዳትም በዛ ያለ ይመጣል ተብሎ ይታሰባል። ፖስቲፒል ወይም ደግሞ ድንገተኛ የወሊድ መቆጣጠሪያ ልክ የሆነ የግብረ ሥጋ ግንኙነት ወይም ደግሞ እርግዝና ሊፈጠርብኝ ይችላል የሚል ስጋት ሲኖርበው በ72 ሰዓት ውስጥ ይወሰዱት። ከ72 ሰዓት በኋላ ቢወሰድ እርግዝናን የመከላከል አቅሙ ወይም ደግሞ ኤፌክቲቭነሱ አነስተኛ ነው። አመሰግናለሁ።